ሰላም ሰላም ውድ የቻናሌ ቤተሰቦች፣ ዛሬ የመጣሁት በአንቦክሲንግ ቪዲዮ ነው። ይሄ የመጀመሪያ አንቦክሲንግ ቪዲዮ ይሆናል እና ኪቦርዱ የጌሚንግ ኪቦርድ ነው። እንደምታዩት ሞዴሉ እዚች ጋር ተጽፏል፣ X210 ይላል። ኪቦርዱ ሞፊ ኪቦርድ ነው የሚባለው። አንቦክስ እናርገው። እንደምታዩት አነስ ያለች ኪቦርድ ናት። ከኋላ ነው እዚች ጋር የምትፈቷል። እንደምታዩት አነስ ያለች ኪቦርድ ናት። በዛ ላይ ደግሞ ኤፍኤን ኪ ያለው። እዚች ጋር ያሉት ሆት ኪዎችን መጠቀም ትችላላችሁ። ኤፍኤን እየነካችሁ እነዚህን ፕረስ እያደረጋችሁ መጠቀም ትችላላችሁ። በዛ ላይ ሰማያዊ ነው። እዚች ጋር ያለው ከለሯ አነስ ያለች ናት። የላፕቶፕ አይነት ሳይዝ ኪቦርድ ነው ያላት እና ወደ ማውዟ እንሂድ። እንደምታዩት ማውዟን ዋይርለስ ናት። እዚች ጋር እቺን ታወጣታላችሁ ስትገዙ። እዚች ጋር ስቲክ ተደርጋለች፣ እሷን ታወጣላችሁ። እቺን ፒሲያችሁ ላይ ነው የምትሰኩት እና ሁለቱ ባትሪ ይቀበላሉ። እንደምታዩት አንድ ባትሪ ነው ለማውዟ፣ አንድ ባትሪ ኪቦርዷም አንድ ባትሪ ነው የምትቀበለው። እንደምታዩት ይህን ይመስላል። አሪፍ ሪቪው እንደሆነ ተስፋ አደርጋለሁ። አሁን ጌም የተጫወትን እናሳያችኋለን። እንደምታዩት ቺን ዩኤስቢ ነው የምትሰኩ ኮምፒውተራችሁ ላይ። ከዛ ምንም አይነት ድራይቨር ሳጭኑ ቀጥታ ኪቦርድ እና ማውዙን መጠቀም ትችላላችሁ። አነስ ያለች ቪዲዮ ጌም ፕሌይ ላሳያችሁ። እንደምታዩት ጸዴ ነው። ማውዟን እጅ ላይ ፊት ታደርጋለች። እንደምታዩት ጸዳ አድርጎ ነው የሚያጫውተው። እና እቺ ኪቦርድ ዋጋዋ 1500 ብር ነው። በጣም ጸዴ ኪቦርድ ናት። እንደምገዙት አልጠራጠርም።
እና የዩቲዩብ ቻናሌን ሰብስክራይብ፣ ላይክ፣ ሼር ምናምን አድርጉልኝ። ጽዳለች።